አዲስ 1879 ይህ የአዲስ 1879 የታሪክ ማስታወሻ ነው። በ1960ዎቹ መጀመሪያ አንስቶ በኢትዮጵያ ቲያትር እድገት ላይ ትልቅ አስተዋጽኦ ለማምጣት ይሰሩ የነበሩት ኪነ ጥበበኛው ተስፋዬ አበበ በኢትዮጵያ ታሪክ የመጀመሪያዎቹ ኮረስ ዘማሪዎች ብቆ ማድረግ ያበቁ ከነዚያም ውስጥ 80ዎቹ ዘማሪያን ነበሩ። ተስፋዬ አበበ በሀገር ፍቅር ትንሽዋ ክበብ ውስጥ ጥሩ የቲያትር እድገት ክበብ የሚል አቋቋሙ። ይሄ ክበብ ባንድ ጊዜ መጠቀ። ክበቡ ሁለት ስራ ነው የሚሰራው። ኮረስ መዘምራን አሉ። ይህ ክበብ እያደገ መጥቶ በ1963 ዓ ም የቲያትር እድገት ክበብ የሚል ስያሜ አግኝቶ ተመሠረተ። ክበቡ እድገቱን እንዳገኘ በወቅቱ ወጣት የነበሩት በዚህ ክበብ አድገው ትልቅ ስምና ዝና ይኖራቸው በክበቡ ለመሳተፍ ደብዳቤ እየጻፉ አረ የክበቡ አባል እንሆን እያሉ ይጠይቁ ነበር። ጠይቀውም ብቻ ሳይሆን ደብዳቤ ጽፈው የክበቡ አባል አድርጉን ይሉ ነበር። ከነዚህም ውስጥ አንዱ ዓለሙ ገብረአብ ነበር። ዓለሙ ገብረአብ በዚያን ጊዜ ምን ጻፈ ካላችሁ፣ እነሆ ዓለሙ ገብረአብ የጻፈውን ጦማር እንዲህ እንመለከተዋለን። ዝድራስትዊት ደረጌ ስሉሻትሊ ቪ ስሉሻት ስቻስ ዓለሙ ገብረአብ ያ ገበሬው ፓሪውስኪ ፕትሙሽታ ያ ውችልሰ в Советском Союзе, в Киеве, в Театральном институте. ስም ዓለሙ ገብረአብ ዕድሜ 22 የትምህርት ደረጃ ዩኒቨርሲቲ አንደኛ ዓመት አድራሻ አዲስ አበባ ሾላ ወይም አበቤ ሱቅ አካባቢ የትውልድ ቦታ አዲስ አበባ በ1953 ዓ ም በቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ገብቼ የአንደኛ ደረጃና የሁለተኛ ደረጃ ትምህርቴን በዚሁ ትምህርት ቤት እስከ 1963 ዓ ም በመማር ከቆየው በኋላ በ1963 የ12ኛ ክፍል መልቀቂያ ተቀበልኩ። በዚህም ፈተና የማለፍን ዕድል ስላላገኘው ለአንድ ዓመት በካቶሊክ ካቴድራል የማታ እየተማርኩ ቀን በፖስታ ሚኒስቴር ስሠራ ቆይቼ ፈተናውን በማለፍ በ1965 ዓ ም ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ገባው። እዚያም በዓመቱ መጨረሻ ስለወደቅሁ ወጣው። በ1966 ዓ ም ሁለተኛ ሴሚስተር ላይ የመግቢያ ፈቃድ አግኝቼ በቀዳማዊ ኃይለ ሥላሴ ትምህርት ቤት በነበርኩበት ጊዜ በትርፍ ጊዜ የሙዚቃ ክፍል ባልደረባ ሆኜ ከ1954 እስከ 1963 ዓ ም ድረስ ያለማቋረጥ ሳገለግል ቆይቻለሁ። በእነኚህም ዓመት በሙዚቃው ክፍል መሪነት ለስድስት ዓመታት ሳገለግል በድምፃዊነትና በቲያትር ተዋናይነት ዘጠኙንም ዓመት አገልግያለሁ። ለዚሁም አገልግሎቴ የምስክር ወረቀቶች፣ ሽልማቶችና ሌሎች ማስረጃዎችን ተቀብያለሁ። ትምህርት ቤት ለረፍት በሚዘጋበትም ጊዜ በዚሁ ሙያ ከአቶ መላኩ አሻግሬ ጋር በመተባበር 13 ጠቅላይ ግዛቶችን ለማየት ችያለው። የጥንቱ ፍቅራችን ገና ሲጀመር ትዝ ይልሽ እንደሆን እንደምን ነበር በክፍላችን በሰልፍ ስንተላለፍ ያኔ ነው የወጣን የፍቅርን አፋፍ። ታዲያ ምን ያደርጋል ይኸው ተለያየን የጥንቱን ፍቅራችን እንደ ህልም እያየ። በዚህ በቲያትር እድገት ክበብ ውስጥ የመግባት ዕድል ካገኘው ክበቡን በድምፃዊነት በመጠኑ ጃዝ በመጫወት በተዋናይነት በድርብ ጽሑፍና በሌላም አቅሜ በሚችለው ለማገልገል ሙሉ ፈቃደኛ ነኝ በማለት ዓለሙ
ገብርአብ። ይህንን ታሪክ ለተስፋዬ አበበ የቲያትር እድገት ክበብ የመግቢያ ደብዳቤ በመጻፍ ክበቡን ሊቀላቀል በቅቷል። የተስፋዬ አበበ የቲያትር እድገት ክበብ በርካቶችን ያፈራ ነው። ከነዚህም ውስጥ አንዱ የሆነው ዓለሙ ገብረአብ ለቲያትር እድገት የጻፈው ማመልከቻ በእጅጉ የሚገርም ነው። ያለውን ችሎታ አንድ ሳይደብቅ እውነቱን ተናግሮ እርሱም በሕይወት በነበረባቸው ዘመናት የመድረክ ፈርጥ ሆኖ ድንቅ ሥራዎቹን ሰርቶ ያለፈ ኪነ ጥበበኛ ነው። አዎ፣ የተስፋዬ አበበ የቲያትር ክበብ ዛሬም ስሙን ቢቀይርም ባለበት ሥልጠናውን እየቀጠለ ብዙ ወጣቶችን የነገ የቲያትር ፈርጦችን እያፈራ ይገኛል። ለዚህም ይህን ሁሉ የሠሩትን ተስፋዬ አበበን ደግመን እናመሰግናለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። አዲስ 1879